ዜና አልፋለሁ። በአፍሪካ ሻምፒየንስ ሊግ አንደኛ ዙር ማጣሪያ ጅማ አባጅፋር አልሃሊን አንድ ለባዶ ቢያሸንፍም ከውድድሩ ተሰናበተ። በግብጹ አሌክሳንድሪያ ሁለት ለባዶ የተሸነፈው ጅማ አባጅፋር በድምር ውጤት 2-1 ከውድድሩ ውጪ ሆኗል። በአዲስ አበባ ስቴዲየም በተደረገ የዛሬው መርሃ ግብር ባለሜዳው ጅማ አባጅፋር ከአንድ ግብ በላይ ማስቆጠር የሚችልበትን እድል ቢፈጥርም ሳይጠቀምበት ቀርቷል። የግብጹ አልሃሊ በእንቅስቃሴ ደረጃ ወርዶ በታየበት ጨዋታ አባጅፋር ወርቃማ እድሉን ያባከነ ነው። በድምር ውጤት የተሸነፈው ጅማ አባጅፋር ወደ ካፍ ኮንፌዴሬሽን ዋንጫ ዝቅ ብሎ በሁለተኛው ዙር ተጋጣሚውን ይለያል። ከጨዋታው በኋላ የጅማ አባጅፋሩ ምክትል አሰልጣኝ አስተያየታቸውን ሰጥተዋል። እነሱም ያው እዛ ከሚጫወቱ ትንሽ የተለየ ነገር ነው አድርገው ይሉት። ያው ዲፌንስ ለማድረግ ነው የመጡት። በአንድ አጥቂ ላይ ነው ካውንተር የሚጫወቱት። ከዚህ የተሻለ ነገር ኳስ ይዘን የተጫወት ለመሄድ ነበር ሀሳባችን። ያው እነሱም ዘግተውታል። ምንም እዛ ከተጫወቱት ውስጥ ትንሽ ወጣ ያለ ጨዋታ ነው የተጫወቱት። ይህን እንደዚህ እንደሚያደርጉም አውቀናል ግን ያው እዛ የጣልናት እዛ የጣልነው ነጥብ ነው ትንሽ የጎሉ ብዛት ነው እንጂ የተሻለ ነገር አድርገው ነው ልጆች የወጡት። የእኛ አብዛኛውን ልጆች ካያችሁ እንደሆነ የማዕዘን ምትም ኳስ እየተጫወቱ ነው መሄድ የሚፈልጉት። እንዲህ አይነት ነገር ሃይቦል ላይ ብዙ ጊዜ አታያቸውም እና ይህን ኳስ በተደጋጋሚ ለእሱም እየተነገረው ነበር። ኳሱን የሚረውረው ስታዩ ቅጣት ምት ምናምን ስናገኝ እንኳን ከግማሽ ሜዳ አውጥተን ስንጫወት ኳሱን ቀስ ብለን እየተጫወት ልጆቹን እየቀነስን ነው መሄድ ያለብን። ማለት እነሱ በቃ ቦክሱ ውስጥ በስተዋል ስለበዙ የግድ ማድረግ ያለብን ልጆቹን እየተጫወት እየቀነስን ነው መሄድ ያለብን። ከእኔ ከእነሱ ኳሊቲ ትንሽ ለየት ያለ ያየሁባቸው መጫወት በሚፈልጉት አስተላልፍ ይጫወታሉ። እዛ መጫወት ያለበት ማጥቃት ባለባቸው ያጠቃሉ፣ ዲፌንስ ማድረግ ካለባቸው ዲፌንስ ያደረጉ። ዲፌንሱ ለየት ያለ ነገር ያየሁት እነሱ በፈለጉት ሲስተም መጫወት የሚችል ቲም ነው። እዛ የተጫወተው ነው እዚህ ጋር ምንም አልተጫወተው ነው። ማለት ዲፌንስ አድርጎ መጫወት ይችላል፣ ማጥቃቱንም ወደፊት ነው የሚመጣው መጫወት ይችላል። እና ይህን የተለየ ነገር አይችባል።